ሰላም ውድ የኢትዮ ሄራን ተማሪዎች እንዴት አላችሁ? ዛሬ ይዤላችሁ የመጣሁት የአስረኛ ክፍል ፊዚክስ ፓርት 2 ፕሮጀክታይል አት አን አንግል የሚለውን ቶፒክ ነው ይዤላችሁ የመጣሁት። በባለፈው ቶፒክ ላይ ፕሮጀክታይል የሚለውን አይተናል። እንግዲህ እንደ ሪቪዥን ያህል ፕሮጀክታይል ኢዝ an object that is projected without an engine or other motive force ወይም ኢንጂን ሳይኖርበት ፕሮጀክት የሚሆኑ አካላት ወይም በኤር ላይ የሚንቀሳቀሱ አካላት ኢኮሊስ ፕሮጀክታይል ተብሎ ይጠራሉ። ትራጀክተሪ ምንድነው የሚለውን አይተናል። the path followed by projectile motion ብለን and vertical እና horizontal projection ማለት without angle ሳይኖር የሚለውን አይተናል። ስለዚህ እነዚያ ቤዚክ ናቸው። ለዚህኛው አንድ አይነት ናቸው። የሚለያዩት የታመኖራ የተወሰነ የሆነ ቫሪ የምታደርግ ነገር አለ። So basic formulas or basic component or elements when an object is projected from a certain angle. ከሆነ ቴታ ላይ እንዲ ፕሮጀክት ስትሆን ምን ይሆናል? ምን ይፈጠራል የሚለው ነው ያለው። ሁለት ኮምፖነንት ቬሎሲቲ ይኖራል፣ ሁለት ኮምፖነንት ኦፍ ዲስታንስ ኦር ዲስፕሌስመንት ይኖራል። እያንዳንዱ ነገር የምናየው ይሆናል። ናው እዚህ ጋር አንድ ኮንሲደር የምናደርጋቸው ነገሮች we ignore air resistance ኢግኖር እናደርጋለን። and also there is a single force that acts in a forward direction which is called gravitational force, but horizontally there is no force. horizontally ምንም አይነት ፎርስ እንደሌለ ኤር ዲስታንስን ኔግሌክት ማድረግ እንደሌለ ኢግኖር ማድረግ፣ ቨርቲካሊ ግን አክት የሚያደርግ ፎርስ አለ፣ እሱም ግራቪቴሽናል ፎርስ ይባላል። ስለዚህ ቼንጂንግ ቬሎሲቲ የሚኖረው ቨርቲካሊ ብቻ ነው እንጂ ሆሪዞንታሊ ቼንጂንግ ቬሎሲቲ አይኖርም። there is no net ፎርስ ስለሌለ። ቨርቲካሊ ግን there is ቼንጂንግ ቬሎሲቲ ይኖራል። ለምን? there is downward ፎርስ ስላለ ማለት ነው፣ which is called gravitational force ስላለ። በሱ ምክንያት ቨርቲካሊ ይቀየራል፣ ሆሪዞንታሊ ግን የሚቀየር ነገር የለም። ሶ ከኢኒሺያል ጀምሮ እያንዳንዱ እንላለን። አሁን እዚህ የምንፈልጋቸው ዋና ዋና ነገሮች አንደኛ h max እንፈልጋለን፣ ማክሲመም h። ሁለተኛ we have to find the horizontal and vertical component of velocity። horizontal እና vertical component of velocity እናገኛለን using trigonometric value, trigonometric function ማለት ነው። በትሪጎኖሜትሪ ተጠቅመን using trigonometry to find the horizontal and the vertical component of velocity and the horizontal distance እናገኛለን። horizontal distance at any time and the maximum horizontal distance. The maximum horizontal distance is the distance from the initial point up to the point in which an object is landing ማለት ነው። እስከሚወድቅበት ድረስ አለው ሬንጅ ተብሎ ይጠራል። እሱን እናገኛለን at any time። እዚህ ጋር at any time t ብንጠየቅ ደግሞ እንዴት ማግኘት እንደምንችል እሱንም የምናይ ይሆናል። ናው እያንዳንዱን እያየን ፕሩፍ እያደረግን በዚህች እንሄድ ይሆናል ማለት ነው። first of all we have to find the horizontal and vertical component። እሱን ካየን በኋላ እነዚያን አምስት ኢኩዌሽኖች ይዛችኋቸዋል ብዬ ተስፋ አደርጋለሁ። ያዟቸው በጣም ጠቃሚ ናቸው ብዬ ነበረ። አምስት ኢኩዌሽኖች፣ እነዚህ አምስት ፋንዳሜንታል ኢኩዌሽንስ ኦፍ ዩኒፎርምሊ አክሰለሬትድ ሞሽን የምንላቸው መያዝ ያስፈልጋል። ከዛ በኋላ ይሄን ፕሩፍ ማድረግ ቀላል ነው የምናየው ነው። ከመጀመሪያው ጀምሮ ስንጀምር vx the horizontal component of velocity using trigonometric value በትሪጎኖሜትሪክ ኢኩዌሽን ወይም ደግሞ በትሪጎኖሜትሪ ተጠቅመን ሆሪዞንታል ቬሎሲቲ እንዴት እንደምናገኝ እናያለን። ነው ዛት ይቺ ምንድነች? ከዚህ ይቺን ስናመጣት ማለት ነው፣ ቀጥታ እዚህ ጋር ስናመጣት ይቺን ትመስላለች። ናው እዚህ ጋር ምን ትሰራለች ማለት ነው? ቴታ ነች። ይቺ ማለት ናት። ይቺ ማለት ይቺ ነች። ዘሴም ነው። እዚህ ጋር ይቺ ኤክስ ነች፣ ይቺ ቪኤክስ ትባላለች። ይቺ ደግሞ ቪኖት ዋይ ናት፣ ይቺ ቪኖት ኤክስ ነች። ኢኒሺያል ኮምፖነንት ኦፍ ዘ ቬሎሲቲ ሆሪዞንታል the initial component of velocity, the initial component of velocity in the y direction, in the x direction በሁለቱ ማለት ነው። ስለዚህ ይቺ ቴታ ነች። ሮዛት ይቺ ቪ ኖት ናት፣ ሃይፖተነሷ ማለት ነው። እዚህ ጋር 90 ዲግሪ አለ። ናው ቪ ኖት ዋይ ሲካፈል ለቪ ኖት ማለት ምን ይሆንልናል ማለት ነው? ሳይን ቴታ። ክሪስ ክሮስ እናደርገው የምናገኘው ቫልዩ and v naught x which is equals to v naught x over v naught which is equals to cos theta። ከዚህ በኋላ ምንድነው ማለት ነው? ክሪስ ክሮስ እናደርገው v naught x which is equals to v naught times cos theta and v naught y which is equals to v naught sin theta። ኢኒሺያል ማለት ነው v naught ማለት ኢኒሺያል ማለት ነው v naught። ስለዚህ ኢኒሺያል ኮምፖነንቱን በሆሪዞንታል እና በቨርቲካል አገኘን ማለት ነው። ከዛ በኋላ ምንድነው ይሄን ከሰራን በኋላ
ቀጥታ ምንድነው ቨርቲካሊ ቬሎሲቲው ምን እንዴት ቫሪ ያደርጋል የሚለው እናያለን። ከዚህ ቀጥሎ ደግሞ ሆሪዞንታሊ ስንል ሆሪዞንታሊ የለም። ስለዚህ ሆሪዞንታል ቬሎሲቲ ኢዝ ዘ ሴም የትኛው ፖይንት ላይ ዘ ሴም እዚህም ዘ ሴም እየሆነ ነው የሚሄደው። ይሄው እንደዚህ ይሄዳል፣ እንደዚህ እያደረገ ነው የሚሄደው። ይሄው እያደረገ እያነሰ ይሄድና ፋይናሊ እዚህ ጋር ሲደርስ ምን ይሆናል? እዚህ ጋር ፋይናል ቬሎሲቲ 0 ስለሚያደርጋት ማክሲመም ሄይት ማለት ነው። ስለዚህ እንደዚህ እያደረገ እዚህኛው እያደረገ ይወርዳል ታች ድረስ ማለት ነው። ሶ v not x v not cos theta ነው። v not y ደግሞ v not sin theta ነው። v not x is the same or the horizontal component of velocity is the same at every point because there is no force that act in a horizontal direction and we ignore air resistance ማለት ነው። ከዚህ በኋላ vy እንዴት ያደርጋል የሚለውን ስናይ ይችኛዋን ኢኩዌሽን መጠቀም ነው። we know that v final which is equal to v initial plus acceleration times t in upward direction we consider acceleration as negative g ብለን ነው የምንወስደው። ምክንያቱም ከእንቅስቃሴ in opposite direction ነው። ግራቪቲ ዳውንዋርድ ነው፣ ደግሞ አፕዋርድ ነው እየተንቀሳቀሰ ያለ። ሶ ግራቪቲ ኔጌቲቭ ብለን ነው የምንወስዳት። እዚህ ጋር እንመጣና ቀጥታ v final y v not y the final component of the vertical velocity ምንድነው ማለት ነው which is equals to v initial v not y ማለት ነው minus gt ለምን ማይነስ ጂቲ አልናት ብንባል አክሰለሬሽን ወደ ላይ ስንት ምንድናት during projectile motion in upward direction acceleration is equals to negative g ስለሆነ አክሰለሬሽን እንደ ኔጌቲቭ ጂ አድርገን ስለምንወስዳት እዚህ ጋር ኔጌቲቭ ጂ ትሆናለች ማለት ይህችን ኢኩዌሽን በመጠቀም ከዚያ በኋላ v not y which is equals to ነው ዛት v not y minus gt ብያለሁ። v not y ማለት ምን ማለት ነው ስንል ይሄው the vertical component of velocity ኢኒሺያል ያለው ማለት ነው። ይቺ በዚህ ቦታ እናስገባለን v not sin theta minus gt this is the vertical velocity of a projectile at every time or at time t ማለት ነው። ማንኛውም ታይም ላይ vertical velocity ፈልጉ ብንባል አፕላይ የምናደርገው ፎርሙላ ይሄ ነው። ሶ አንድ ኢኩዌሽን ጨርሰናል። what will happen for the vertical component of the velocity when an object is projected from a certain angle ለሚለው መልሱ ይቺ ትሆናለች ማለት ነው። v not y which is equals to or the horizontal the vertical velocity at any time t which is equals to v not sin theta minus g v not መጀመሪያ ላይ የተሰጠን velocity ማለት ነው። ይሄ አንድ ኢኩዌሽን ጨርሰናል ማለት ነው። ሁለተኛው ኢኩዌሽን የምንለው ምንድነው? ስለዚህ እዚህ ጋር ያለው እዚህ ያለው vertical velocity እዚህ ጋር ያለችው vertical velocity እዚህ ጋር ያለችው vertical velocity ተብለን ብንጠየቅ ይቺን ፎርሙላ አፕላይ እያደረግ የምናገኝ ይሆናል ማለት ነው። በኤግዛምፕል ስለምንመጣ በደንብ ደግሞ እናያለን። ዋናው አሁን እንዴት ፕሩፍ እንደሚደረግ ነው። በት ሆሪዞንታል ቬሎሲቲ ግን ስንመጣ ሆሪዞንታል ቬሎሲቲ at any time ብንመጣ ያው ዘ ሴም ነው። የሚቀንሰው ነገር የለም። አንድ አይነት ሌንግዝ ነው ያላቸው ዘ ሴም ነው። that means እዚህ እስከሚደርስ ድረስ ሆሪዞንታል ቬሎሲቲው ዘ ሴም ነው። ሶ የሱ መስራት አያስፈልግም። ሆሪዞንታል ፋይናል ሆሪዞንታል ቬሎሲቲ ቢባል እዚህ ራሷን ነው አፕላይ የምናደርግ v x y which is equals to v not x v not x which is equals to v not cos theta ነው። በቃ የሚቀየረው ነገር የለም፣ አንድ አይነት ነው። there is no horizontal force ብዬ ስለተናገርኩ ማለት ነው። ከዚህ ቀጥሎ የምንሄደው ምንድነው እዚህ እስከምንደርስ ድረስ የሚፈጀው ታይም ምን ይሆናል? ምክንያቱም አንደኛ ማክሲመም ሄት ያግዘናል፣ ሁለተኛ ደግሞ ታይም ኦፍ ፍላይት ቶታል ታይም ፍላይት ለማግኘት ያግዘናል። ሶ how long it needs up to the maximum height ከማክሲመም ሄት ድረስ ምን ያህል ታይም ይፈጃል የሚለውን የምናይ ይሆናል ማለት ነው። ነው እሱን ለማየት አሁንም የምንጠቀም የትኛዋን ነው? እሱን ለማድረግ የምንጠቀመው ፎርሙላ ቀጥታ የትኛዋን መጠቀም እንችላለን? ይህቺን ፎርሙላ መጠቀም እንችላለን። ይህቺኛዋን ፎርሙላ ተጠቅመን ታይም ኦፍ ፍላይቱን እስከዚህ ድረስ የሚፈጀውን ታይም ማስላት ይቻላል። the time which is needed from the initial point up to the maximum height is called time of ascent ተብላ ትጠራለች። so time of ascent እናገኛለን። ከዚህ ጀምሮ እስከዚህ ያለችዋ from maximum height up to the point ወይም ደግሞ እስከ ኢንድ ፖይንቷ ድረስ ያለችዋ ደግሞ ታይም ኦፍ ዲሴንት ተብላ ይጠራል። ነው ቶታል ፍላይት ታይም ወይም ደግሞ ቶታል ታይም ወይ ፍላይት ታይም ማለት the time required from the initial point up to the end point ከመጀመሪያው ፖይንት እስከ ኢንድ ፖይንቱ ድረስ ያለው ታይም ቶታል ፍላይት ታይም ተብሎ ዲፋይን ይደረጋል። ሶ ያ ታይም እንዴት እናገኛለን? ታይም ኦፍ አንሰንት ፕላስ ታይም ኦፍ ዲሴንት because time of ascent is equals to time of descent እስከዚህ ያለው ታይም እኩል ነው። ከዚህ እስከዚህ ያለው ታይም ጋር የሚፈጀው ታይም ጋር እኩል ነው።
አይለያይም። ስለዚህ ቶታል ታይም አግኙ ከተባለ ከዚህ እስከዚህ ያለው ሲደመር ከዚህ እስከዚህ ያለው ዘሴም ነው ቱ ታይምስ አድርጎ ማስቀመጥ ነው። ዋናው ግን ከዚህ እስከዚህ ያለው ታይም እንዴት ማግኘት ይቻላል? በቀላሉ the time needed or the time taken by a projectile from its initial point up to its maximum height ድረስ ያለው እንዴት ማግኘት ይቻላል የሚለውን በዚህኛው ፎርሙላ ፕሩፍ ማድረግ ይቻላል ማለት ነው። now v naught y which is equals to, that means the vertical component of velocity at any time t which is equals to v naught sin theta minus gt ብለናል። but at maximum height እዚህ ጋር at maximum height the vertical component of velocity is 0. vertical component, the final vertical velocity is 0 at maximum height. maximum height ላይ በባለፈው አይተናል። maximum height ላይ final velocity in the y direction ምንድነው? 0 ነው። ሰዎች ምን እናደርጋታለን ማለት ነው? 0 እናደርጋታለን ማለት ነው። እዚህ ጋር ማለት እዚህ ጋር ይሄው 0 ነው። ይሄ ምንም አይነት vertical velocity እዚህ ጋር የለም። so 0 which is equals to v naught sin theta minus gt ማለት ግራቪቲ ታይምስ ቲ። ከዚህ በኋላ ምን እናደርጋለን ማለት ነው? ይቺ ወደዚህ ስናመጣት ፕላስ ትሆናለች። ማይነስ ነች፣ ወደዚህ ስትመጣ ፕላስ ትሆናለች። ሶ gt ግራቪቲ ታይምስ ቲ which is equals to v naught sin theta. now you have to divide both sides by g. በግራቪቲ እናካፍላለን፣ ይሄንን በግራቪቲ እናካፍላለን። ፋይናሊ ምን ይመጣልናል ማለት ይቺ ወደዚህ ስናመጣት ምን ይመጣልናል? time which is equals to time of answer ከዚህ እስከዚህ የፈጀው ታይም ማለት ነው which is equals to v naught sin theta over g ይቺ ትመጣልናለች ማለት ነው። this is the time required up to the maximum height. ይሄ እስከ maximum height ድረስ ያለው ታይም ነው። ቶታል ታይሙ ከተባለ ምን ማለት ነው ብያለሁ? you have to multiply it by 2 በሁለት ማባዛት። ምክንያቱም ከዚህ እስከዚህ ያለው v naught sin theta over g ነው። ከዚህ እስከዚህ ያለው v naught sin theta over g ነው። የሚለያይ ነገር የለውም። that means t total which is equals to 2 times v naught sin theta over g ማለት ነው። ለምን መደመር ስለሆነ ታይም ኦፍ አንሰር ፕላስ ታይም ኦፍ ዲስተንስ እስከዚህ ያለው v naught sin theta over g ፕላስ እስከዚህ ድረስ ያለው ከዚህ እስከዚህ ያለው እንደዚሁ v naught sin theta over g ነው። ሁለቱ ሲደመር ምን ይሆናል? 2 times v naught sin theta over g ይሆናል ማለት ነው። በዚህ መንገድ ፕሩፍ ማድረግ ይቻላል ማለት ነው። ይሄን ይመስላል። this is the total time or the flight time required by or taken by a projectile object when it projects from a certain point at an angle theta up to its end point ድረስ ያለው ማለት ነው። በዚህ መንገድ ካልኩሌት የሚደረግ ይሆናል። ከዚህ ቀጥሎ የምንሄደው ማክሲመም ሄቱ እንዴት ማግኘት ይቻላል? እንግዲህ ማክሲመም ሄቱ ተናግሬያለሁ። በምን አይነት እንደሚገኝ ታይም ኦፍ ፍላይቱን እናስብ። ማክሲመም ሄት ደግሞ ከነዚህ ውስጥ የትኛው ነው የምንጠቀም? አሁን እንግዲህ ምንድነው ቨርቲካል ወይም ደግሞ በፋይናል ወይም ደግሞ ቨርቲካል ቬሎሲቲ አት ኤኒ ታይም ቲ ለማግኘት ተጠቅሜ ይሄን አምጥቻለሁ። አንድ ይቺን ኢኩዌሽን፣ ሁለተኛ ታይም ኦፍ ፍላይቱን ደግሞ ራሷን ይቺን ተጠቅሜ የትኛውን አግኝቻለሁ? ይሄው ይቺን አግኝቼ ከዚያ ተዋይስ አድርጌ ቶታል ፍላይት ታይሙን እስከዚህ ድረስ የፈጀው ከተባልኩ ይሄኛውን እጠቀማለሁ። ከማክሲመም ሄት እስከዚህ ድረስ ከተባልኩ ደግሞ ይሄን እጠቀማለሁ። ቶታል ፍላይት ታይሙ ከተባልኩ ይሄን እጠቀማለሁ። ስለዚህ ይቺ ታይም ሬንጅን ለማግኘት ታግዘኛለች። ሬንጅ የምትሰራው በዚህችን አስገብቼ ምክንያቱም ቶታል ታይሙ ሲባዛ ስለሆነ ማለት ነው። ቀጥታውን የምንሄደው ይሄን ካገኘን ታይም ካገኘን ሆሪዞንታል ዲስታንስ እና ቨርቲካል ዲስታንስ እንዴት ይገኛል የሚለውን ደግሞ ቀጥታ የምንሄደው ይሆናል ማለት ነው። የምንሄደው ምንድነው ሆሪዞንታል እና ቨርቲካል ዲስታንስ አት ኤኒ ታይም እንዴት ማግኘት እንደሚችል ማለት ነው። ያው ከመጀመሪያው ጀምሮ ስንመጣ ምን ዛት the horizontal distance at any time ማለት እዚህ ጋር ወይም እዚህ ሊጠይቅ ይችላል። at any point ሊጠይቅ ይችላል with respect to time ማለት ነው። በዚህ ጊዜ horizontal distance እንዴት ማግኘት እንደሚችል ይሄን አያያል። now the horizontal displacement x which is equals to horizontal velocity times time. horizontal velocity በታይም ማባዛት። horizontal velocity ማለት vx ነው times time ይሰጠናል። vx ደግሞ የታወቀ ነው። vx እንዴት ነው? vx ስንት ናት ብለናል? ይሄው v naught cos theta። ምክንያቱም at any time ተብለን at any time በማንኛውም ታይም horizontal velocity አይቀየርም። so v naught cos theta times t ማለት ነው። በታይም t ማባዛት ነው። ይሄ the horizontal displacement at any time t
ለማግኘት አሁን ቀጥታ የምንለው ቨርቲካል ዲስፕሌስመንት ሲሆንስ ቨርቲካል ዲስፕሌስመንት ሲሆን ደግሞ እንዴት እንደምናገኝ እሱን የምናገኘው the vertical displacement at any time t እንዴት እናገኛለን ከተባለ የትኛው ፎርሙላ ከነዚህ ውስጥ አንዱ ፎርሙላ አፕላይ ማድረግ እንችላለን at any time ስንጠይቅ for example ይህን ፎርሙላ አፕላይ እናድርግ ይህን ነው እንግዲህ ኢኒሺያል ሄት የለውም ይሄ ማለት ቼንጅን ያስቀመጥኩት ኢኒሺያል ሄት የሚኖር ከሆነ ነው በት ኢኒሺያል ሄቱ ከታይ ስለተነሳ ከዜሮ ስለተነሳ ምን የለውም ኢኒሺያል ሄት የለውም so this final minus initial የሚለውን እኛ ዝም ብለን h ማድረግ እንችላለን ምን ብለን እንወክለዋለን for the vertical velocity y ብለን እንወክለዋለን y which is equals to እንጣና እዚህ ጋር v initial t v initial ማለት ምን v initial y ነው መጠቀም ለቨርቲካሉ v initial y ደግሞ ማለት v naught sin theta ነው so v naught sin theta ብለን 1 over to h square a ማለት ምን ማለት ነው ለአፕዋርድ ሞሽን ኔጌቲቭ ጂ ናት ብለን አይተናል ኔጌቲቭ ጂ ብለን ነው የምንወስደው ስለዚህ ማይነስ እንላታለን 1 over to gt square ለምን ማይነስ ሴት መጣ because ማይነስ ጂን ተከተለ ማይነስ ጂ በማን ቦታ በኤ ቦታ ተከተለ ይሄ መጣ ይሄ the vertical displacement at any time t ብንባል በዚህ መንገድ ማግኘት ይቻላል ማለት ነው v naught sin theta minus 1 over to gt square ከፈለግን ምን ማድረግ እንችላለን ቼንጅ ነው ማለት ይቻላል ይሆን እንተለይቃለ ማለት ቼንጅ ነው ወደ ላይ ሲሄድ ማለት ነው v naught sin theta minus 1 over to gt square is the formula used to find the vertical distance the vertical displacement at any time t ማለት ነው በማንኛውም ታይም t ሲጠየቅ ይህችን ፎርሙላ አፕላይ አድርገን መስራት እንችላለን ከዚህ ቀጥሎ የምንለው ቀጥታ ምንድነው ቀጥታ የምንለው ወደ ማክሲመም ሄት የምንለው ምክንያቱም ሆሪዞንታሉ ነው ቨርቲካሉ at any time t ብለን አይተናል እዚህ ጋር x ኖት ካለ አንድ የምነግራችሁ ነገር x ኖት ካለ if there is initial displacement in horizontal direction ካለ የምንጠቀማት ፎርሙላ ይቺ ነች x ኖት ፕላስ ብለን ምን እናደርጋለን ይቺ v ኖት cos theta times t ይሄ ምንድነው ኢኒሺያሊ መጀመሪያ ላይ ሆሪዞንታል ዲስፕሌስመንት ካለ ነው አንለስ ግን የምንጠቀመው ይሄ ነው at any time t ከተባለ ኢኒሺያሊ ከዜሮ ከተነሳ ማለት ነው ይሄም ኢኒሺያሊ ከዜሮ ከተነሳ ነው የሚሆነው ኢኒሺያሊ ከዜሮ ካልተነሳ እዚህ ጋር ምን ማለት ነው ዋይን መደመር ነው ሌላ እንትን የለውም ኢኒሺያሊ የነበረውን ሄት መደመር ማለት ነው ኢኒሺያሊ የነበረውን ለምሳሌ h ኖት ቢኖር h ኖት እንደምርና y ስኳርስ h ኖት ፕላስ ይሄ አዲስ ያገኘ ነው ማለት ነው በዚህ አይነት መንገድ የምናገኘው ነው ከዚህ ቀጥሎ how can we find the maximum height ይቺ ማክሲመም ሄቷን እንዴት እናገኛት so maximum ሄቷን ለማግኘት how to use this formula አምስተኛዋን uniformly accelerated motion ላይ among the five equations of uniformly accelerated motion you have to take the fifth equation አምስተኛውን equation ስንወስድ ይቺ ማለት ነው v final y at maximum height ምን ይሆናል at maximum height ምን ይሆናል 0 so 0 ይሆናል at maximum height final velocity እዚህ ጋር 0 እንደሚሆን ካወቅ vy equals to 0 ብለናል vx ብቻ ነው የሚሆነው so እዚህ ጋር ምን እናደርጋለን ማለት ነው ይቺን 0 እናደርግና እናገኛለን ማለት ነው we know that vy which is equals to v naught sin theta ወይም ደግሞ ከመጀመሪያው ጀምሮ ላሳያችሁ እንዲገባችሁ በደንብ ማለት ነው v initial square plus 2as now s ማለት በዚህ ጊዜ ማክሲመም ሄት ማለት ስለሆነች sን ማክሲመም ሄት እናታለን ማለት ነው so vy is equals to 0 vy ምን ይሆናል 0 ለምን ማክሲመም ሄት ላይ ስለሆነ the vertical component of velocity 0 ነው ብለናል በጣም ቤዚክ የሆነ ኮንሰፕት ነው ስለዚህ 0 which is equals to v initial y v naught y ለበላትና v initial y የሚለውስ ምንድነው ወይም ደግሞ v initial እና v initial ማለት v initial y ነው v initial y ማለት ደግሞ ይቺ ነች v naught sin theta v naught sin theta the whole square a ማለትስ ኔጌቲቭ ጂ ናት ብያለሁ a which is equals to ኔጌቲቭ ጂ ናት በአፕዋርድ ሞሽን አፕዋርድ እየተንቀሳቀሰ ስለሆነ ስለዚህ minus 2g s ማለትስ h max ናት ማክሲመም ሄቱ s ማለት ከዚህ ያለች ነው h max ናት so h max ብለን እንወክልና ከዛ በኋላ ይሄ ወደዚህ ሲመጣ ምን ይሆናል ወይም ወደዚህ ስናመጣው ምን ይሆናል ፖዚቲቭ ይሆናል ኔጌቲቭ ስለነበረ so ወደዚህ ስናመጣው 2 times g times h max
which is equals to v naught sin theta the whole square ይሆናል። now ለቱጂ ማካፈል h max እንዲቀርል ለቱጂ ስናካፍል ይሄ በዚህ ይጣፋል። now h max ምን ሆኖ ይመጣልናል ማለት ነው። ወደዚህ ላምጣትና እቺን ወደዚህ ላምጣትና እንዲህ ላምጣትና ለቱጂ አካፈልኩ now h max which is equals to v naught sin theta the whole square over 2g v naught square sin square theta over 2g እንዴት በሉ v naught ስኩዌር ታደርጋታለህ v naught ስኩዌር ይሆናል አይደል sin theta ስኩዌር ሆነ ማለት ደግሞ sin ስኩዌር theta ማለት ነው። በእናትህ sin theta ካገኘ በኋላ ስኩዌር ማድረግ ነው እንጂ thetaውን ስኩዌር አናደርገው over 2g this is the maximum the formula for the maximum heat ማለት ነው። maximum heat when an object is projected from a certain angle ከcertain angle ሲወረወር የምናገኘው ፎርሙላ ይሄን ይመስላል v naught square sin square theta over 2g ይሄ ፎርሙላውን ፕሩፍ አድርጌያለሁ ማለት ነው። አሁን የቀረን ማን ነው ሬንጅ ይቀራል ማለት እሱን ደግሞ ፕሩፍ እናደርጋለን። እነዚህን በስርዓት ያዙ ማለት ነው። እዚህ ጋር አንድ ማን ተረስቻለሁ ቲን ተረስቻለሁ እዚህ ጋር ቲ ብላ አስገቡ እዚህ ጋር ማን መኖር አለባት ግዴታ ቲ አለች እኔ ረስቻት ነው ረስቻት ሳይሆን የጻፍኳት መስሎኝ ማለት ነው ጻፍኳት እየዘለልኳት ስለዚህ ቪኖስ ሳይን ቴታ ታይምስ ቲ ነው ማይነር ተሰጥቶ ታውቃላችሁ ቲን ረስቻት እዚህ ጋር ቲ አለች እዚህ ጋር ቲ መግባት አለባት እዚህኛው ላይ ቲ ስቆይቼ እቺን የጻፍኳት መስሎኝ ወደዚህ ይቻላል። ስለዚህ ቪኖስ ሳይን ቴታ ታይምስ ቲ ማይነስ 1 ኦቨር 2 ጂቲ ስኩዌር ይሄ ዘው ቨርቲካል ዲስፕሌስመንት አት ኤኒ ታይም ቲ ነው ማለት ነው። ቀጥታ ወደ ሬንጅ እንሄዳለን። ደግሞ ሬንጅ እንዴት እንደምናገኝ ነው ማሳየት። how can you find the maximum horizontal displacement ማለት maximum ወይ ደግሞ ፍላይ ታይሙ ሲወድቅ ከኢኒሺያል ፖይንት እስከ ፋይናል ወይ ኤንድ ፖይንቱ ድረስ ወይ ላንዲንግ ፖይንቱ ድረስ ምን ያህል ርዝመት አለው ሆሪዞንታል ዲስፕሌስመንት ምን ያህል ነው የሚለው አሁን የማሳየው ይሆናል። ይሄን ደግሞ ለማወቅ ምንድነው እኛ የምንጠቀማት ፎርሙላ ሲምፕል ይቺኛው መጠቀም አንደኛ ቶታል ፍላይ ታይሙ እንደሚያገልቅ ቅድም ላይ ነግሬያችኋለሁ። እንደገና ደግሞ ይቺኛው ፎርሙላ እንጠቀም ሶ ከዚህ እስከዚህ ያለው ሆሪዞንታል ዲስፕሌስመንት ነው ኤክስ ነው። ግን እኛ ብለን የምንጠራው ምንድነው the maximum horizontal displacement or range ብለን ነው የምንጠራው። ሶ range x which is equal ከሚለው ነው የምንጀምር each v naught cos theta times t now x means r range now range which is equal to v naught cos theta times t v naught cos theta times t now total flight time ማለት t ቶታሉን ነው ከዚህ ስለሆነ ቶታሉን ነው የምንጠይቅ። አሁን ሌላ ቦታ ላይ ቶታሉ ላይ ሆን ይችላል እዚህ እስኪደርስ ቶታሉን ነው የምንጠይቅ ቶታሉ ነው መስራት ያለብን። ሶ እሱ ምንድነው ቶታሉን ብለን ያገኘነው 2 v naught sin theta over g ቶታል ፍላይት ታይም ብለን አይተናል። ታይም ኦፍ አንሰንት ብለን ታይም ኦፍ ዲሰንት ማለት ነው የሁለቱ ድምር። ሶ በታይም ቦታ ማንን ማስገባት ነው ይቺን ማስገባት ነው 2 times v naught sin theta over g ማለት ነው። በቃ ከዚህ በኋላ የማባዛት ስራ now range r which is equals to v naught times v naught square times 2 sin theta cos theta over g ይሆናል ማለት ነው over g። ከዚህ በኋላ ምንድነው አንድ ምነግራችሁ ነገር ትሪግኖሜትሪክ አይደንቲቲ ይባላል። 9ኛ ክፍል ላይ ተምራችኋል። ትሪግኖሜትሪክ አይደንቲቲ ኮንሰፕት ላይ ከትሪግኖሜትሪክ ኮንሰፕት 2 times sin theta cos theta which is equals to sin 2 theta ደግሞ አለው 2 sin theta cos theta ማለት sin 2 theta ማለት ነው። this is called trigonometric identity or trig identity ተብሎ ዲፋይን ይደረጋል። ሶ እሱን ቀጥታ መተን በ2 sin theta cos theta ቦታ ላይ sin 2 theta አመጣን ማስገባት ነው ማለት ነው። so range r which is equals to v naught square sin 2 theta cos theta sin theta cos theta 2 sin theta cos theta replaced by sin 2 theta sin 2 theta over g ማለት ነው። this is the range or the maximum displacement when an object is projected from a certain angle ማለት ነው። ከሆነ አንግል ላይ ፕሮጀክት ሲደረግ የምናገኘው ቫልዩ ይሄን ይሆናል።
so ኢኩዌሽኗ ቀጥታ እዚህ ስናመጣት range r or the maximum horizontal displacement which is equals to v naught square sin theta sin 2 theta what sin 2 theta over g ይሄን ይመስላል ሬንጁ ይሄ ነው ማለት ነው ሶ ይሄን ካየን በኋላ from a certain height ቢሆንስ የሚለውን ደግሞ የምናይ ይሆናል አሁን ሬንጁ ይሄን ይመስላል ከምን ኢኒሺያል ሄቱ ምን ሲሆን 0 ሲሆን ማለት ነው ግን ከሆነ ፎቅ ላይ ለምሳሌ ቢወረወርስ ኢኒሺያል ሄት ቢኖርስ ሬንጁ እንዴት ማግኘት ይቻላል የሚለው ከዚህ ይለያል መጽሐፉ ላይ ፕሩፍ ያደረገውን ዝም ብሎ ነው የሚያስቀምጥላችሁ ሶ እዚህ ግን ፕሩፍ እናደርገዋለን ቀላል ስለሆነ በጣም ሲምፕል የሆነ ሜትር ስለሆነ ኳድራቲክ ኢኩዌሽን ኮንሰፕቱ ስላላችሁ በቀላሉ ምን ማድረግ ይቻላል ፕሩፍ ማድረግ ይቻላል ያለ ሶ እዚህ ጋር የቀረን ነገር የለም አሁን ደግሞ from a certain height ከሆነ ሄት ላይ አንድ ኦብጀክት ሲወረወር አሁን ይሄ from ኢኒሺያሊ ሲሆን አይተናል vx v naught cos theta ነው v naught y v naught sin theta ነው vy v naught sin theta minus gt ነው t total to v naught sin theta over g the horizontal displacement at any time t v naught cos theta t the vertical displacement at any time t v naught sin theta t minus 1 over 2 gt square h max or the maximum height v naught square sin square theta over 2 g and range which is equals to v naught square sin 2 theta over g ብለን አግኝተናል ናው ቀጥታ ምን ወደ ምንድነው from a certain height ሲሆንስ እነዚህ ናቸው ፈተናል ያሉት ኖርማሊ የሚወጡ እነዚህ ናቸው በሙሉ እነዚህ ነው ኢቫሉዌት አድርጉ የሚባለው አሁን ግን ደግሞ from a certain height ሲሆንስ እንዴት ማግኘት እንችላለን የሚለውን እሱን ፕሩፍ አድርግላችሁና ለዛሬው ክላስ በዚህ እንትን ብለን ቀጣይ ላይ በኤክሰርሳይዝ እንገናኛለን ለመስራት ማለት ነው እነዚህ ፕሩፍ አድርገና ፎርሙላ ፕሩፍ አድርጋችሁ የሚያስተላልፍ የፊዚክስ ተማሪ መሆናችሁ ቢታውቁ ፕሩፍ አድርጋችሁ ካልያዛችሁ ፎርሙላ መሸምደድ ብቻ ቫልዩለስ ነው የሚሆነው ሶ how can we prove እያንዳንዷ ፊዚክስ ላይ ያሉ ፎርሙላዎችን ፕሩፍ እያደረጋችሁ ከኔ ጋር የምትቆዩት ፕሩፍ እያደረግን እያንዳንዷ እንዴት መጣ የሚለው በፕሩፍ በተለያዩ መንገዶች እየሰራን ነው የሚሄደው ሶ መጽሐፉ ላይ ያለው አለ from a certain height ሲሆን እንዴት ነው ሬንጁ የሚገኘው የሚሉትን ከዛው ማክሲመም ሬንጅ ሆሪዞንታል ሬንጅ የሚባል እሱ ነገር ከዚህ አይወጣም ከዚህ ስለማይወጣ በኤክሰርሳይዝ ፕራክቲስ የምናደርገው ይሆናል ማለት ነው ቀጥታ how can you evaluate or how can you find the formula of the range when an object is projected from initially from a certain height ማለት initially from a certain height ሲወረወር ወይም ፕሮጀክት ሲደረጉ for example ከሆነ ፎቅ ላይ 10 ሜትር ወይ 100 ሜትር ካለው ፎቅ ላይ ወይም ደግሞ 20 ሜትር ካለው ፎቅ ላይ ቢወረወር ወይም ደግሞ 100 ሜትር ካለው ሰርቴን የሆነ height ላይ የሆነ ቦታ ላይ ቢወረወር ከ10 ሜትር ላይ ቢወረወር ምን ይሆናል ሬንጁ ምን ይሆናል የሚለው ከዚህ ለየት ስለሚል እሱን ፕሩፍ እናደርጋለን መጽሐፉ ላይ የሚያለው ምናልባት በአሰስመንት ወይ በመናምን መንገድ ወይ ቢሰጥ በቀላሉ ፕሩፍ እንድታደርጉ ዛሬ እንመከርላችሁ ይሆናል ማለት ነው አሁን ደግሞ ወደዚያ እንሄዳለን ምንድነው from a certain height of initial height አለ ከዚህ ጋር ሲወረወር እንዴት ነው ሬንጁ የሚገኘው የሚሆነው አሁን ቅድም ላይ ከኢኒሺያል ከዚህ ነበር የተናገረው አሁን ግን from a certain height ከሆነ height ላይ ፕሮጀክት ሲሆን እንዴት ማግኘት እንደሚቻል እሱን ፕሩፍ እናደርግ ይሆናል ማለት ነው ናው የምንጠቀመው ፎርሙላ የሚጠቅመን ፎርሙላ ምንድነው አንደኛ እዚህ ጋር ያለች ፎርሙላ የምንጠቀመው ፎርሙላ አለች ይቺ ፎርሙላ ተጠቅመናለች ማለት ነው እሷን ፎርሙላ አፕላይ እናደርጋለን ሚሊዮን ፎርሙላ እናገኝ ምንድነው change in s that means h final minus h initial which is equals to ይቺ ማለት ነው change in ያላት ማለት ነው which is equals to v naught v initial t v naught sin theta t minus 1 over 2 gt square የሚለውን ይሄን ፎርሙላ ፕሩፍ እንትን እንላለን ናው ከዚህ በኋላ ምን ይመጣልና እኛ ታይሙን ለማግኘት ነው ዋናው ታይሙን ካገኘን በኋላ ሌላው አንድ አይነት ነው በኮዝ እዚህ ተታሪ ቀጥታ ማስገባት ነው የሚለይ ነገር የለውም አሁን ታይም ቲዩ 2v no sin theta over g ላይሆን ይችላል ላይሆንም ይቀየራል ሶ እዚህ ጋር ምንድነው የምናደርግ h final which is equals to እንልና v no sin theta t minus 1 over 2 gt square ያልኩት እቺ ወደዚህ ስለማለት ነው ፕላስ ትሆናለች አይደል ሶ v naught sin theta times t minus 1 over 2 gt square plus h naught ማለት እቺ h naught ኮንስታንቷ c ናት ማለት ነው አሁን ይሄኛው ምን ይሆናል አት ማክሲመም ሄት ላይ ይሄኛው አለ ብናስብ እዚህ ጋር ምንድነው ማለት ነው እዚህኛው ላይ ኢኒሺያሊ ፋይናሊ ላይ ላንድ ያደረገበት ፖይንት ስለዚህ ከነስቶ እስከዚህ ነው ያረፈ ከዚህኛው እስከዚህኛው ስለሆነ እዚህ ጋር ምን ይሆናል ሄቱ 0 ይሆናል ማለት ነው
ሶስቱን ምን ብለን ወስደዋለኛ 0 ብለን ኮንሲደር እናደርገዋለን ምክንያቱም ፋይናል እንትኑ ነው እዚህ ድረስ ነው 0 ነው ፋይናል ሄቱ ወይ ደግሞ ፋይናል ዲስፕሌስመንት ኢን ዘ ዋይ ዳይሬክሽን 0 ነው መጥቶ እዚህ ጋር ስላረፈ 0 ነው የሚሆነው ሶችን 0 እናደርጋታለን ማለት ነው ስለዚህ ምን ይሆናል እዚህን 0 ስናደርጋት v ኖት ሳይ ቴታ ታይምስ t minus 1/2 gt square plus h naught which is equals to 0 ሆነ ማለት ነው ከዚህ ምን አገኘ ማለት ነው ኳድራቲክ ኢኩዌሽን ኳድራቲክ ፎርሙላ አገኘ ማለት ነው in term of t ማለት ነው t ኳድራቲክ ኢኩዌሽን with times t በታይም t ኳድራቲክ ኢኩዌሽን ሆነልን ከዚህ በኋላ ታይምን ማግኘት ይቻላል by using the general formula minus b plus or minus the square root of b square minus 4ac over 2a የሚለውን ፎርሙላ ተጠቅመን minus b plus or minus the square root of b square minus 4ac over 2a የሚለውን ተጠቅመን ታይምን ማግኘት እንችላለን so time which is equals to minus b ማለት ምን ማለት ናት የማን ኮኤፊሺየንት ናት minus b ማለት የማን ኮኤፊሺየንት ናት የt ኮኤፊሺየንት ማለት ይቺ ማለት ነው ይቺ ምንድናት ማይነስ ናት ስለዚህ v ኖት sin theta ብለን ወስዳለን ፕላስ ኦር ማይነስ ፕላስ ነው የምንወስድ ለምን ማይነስ አናደርግም ታይም ኔጌቲቭ ስለማይሆን ማይነስ ማይነስ ሳይን ኢግኖር ኔጌቲቭ ሳይን በዚህ ጊዜ ኢግኖር እናደርጋለን ማለት ነው ሶ በዚህ ጊዜ ፕላስ ብለን ይችኛዋ ላይ ስም ፕላስ the square root of b square minus 4ac b square ማለት a square ሲደረግ ማለት ነው v ኖት sin theta whole square ነው ምክንያቱም b ስለሆነች b ይችላል እዚህ ጋር ቢ ያረኳት ኖት sin theta times t minus 1/2 gt square plus h ኖት ስኳር 0 የሚል መጣልን h ፋይናል እዚህ ጋር ምን ስለሆነ h ፋይናል እዚህ ጋር 0 ነው እዚህ ሲወርቅ ምን ይሆናል 0 ስለሚሆን ከዚህ ጀምሮ እስከዚህ ያለ 0 እዚህ ጋር h ኢኒሺያል ግን ስላለ ከዛ በኋላ h ፋይናል ማይነስ h ኢኒሺያል ወይም ቼንጅ ኔስ ማለት ፋይናል ዲስፕሌስመንቱ ማይነስ ኢኒሺያል ዲስፕሌስመንቱ ነው ሶ h ፋይናል 0 ናት ይቺ ግን ወደ ስተርም ትሆናለች ፕላስ ትሆናለች ማለት ነው ፕላስ ትሆናለች ሶ h ፋይናል which is equals to sin theta times t minus 1/2 gt square plus h ኖት plus h ኖት እንደምራታለን ማለት ነው now v ኖት sin theta times t minus 1/2 gt square plus h ኖት እኩል ነው 0 ለምን h ፋይናል እኩል ነው 0 ስለሆነ now b ማለት የትኛዋ ናት ይቺ b ነች ይቺ ማለት b ናት ይቺ b ናት ይቺ ደግሞ ይቺ እንዳጠቃላይ ማናት a ማለት ናት በኳድራቲክ ኢኩዌሽን በዚህ ኢኩዌሽን መሰረት እንመጣ ማለት ነው ይቺ ማለት ደግሞ ማናት c ነች ኮንስታንት c ናት አው ከዚህ በኋላ ወደ ፕሩፍ ነው ቀጥታ ምን ሄደው ማለት ነው ምን ወደ ሚለው ፕሩፍ ነው ማለት ነው ቀጥታ ምን ሄድ you know that t ለማግኘት x ለማግኘት x is equals to minus b plus or minus the square root of b square minus 4ac over 2a ነበር the general formula for quadratic equation as this equation is quadratic with time t በታይም t አማካኝ ኳድራቲክ ስለሆነ ሌሎች ኮንስታንት ኮኤፊሺየንቶች ስለሆኑ ሶ ምን ተጠቀመው ፎርሙላ t ለማግኘት t is equals to minus b ማለት ይሄ ነው but we ignore the negative sign in this case negative sign ነው የምናደርጋት እኛ ኢግኖር እናደርጋታለን ማለት ነው ሶ ምን እናደርጋለን ቀጥታ v ኖት sin theta over v ኖት sin theta ፕላስ ብለን እንሄዳለን ቀጥታ v ኖት sin theta plus the square root of ማለት ነው the square root of b square ማለት n square ስናደርግ v ኖት sin theta square minus into አድርገን 4ac a ማለት የትኛው ማለት -1/2g -1/2g times c ማለት ማለት h ኖት ኦቨር እንዳጠቃላይ ማለት ነው ኦቨር ምን ይሆናል ወይ ደግሞ ኦቨር 2a 2 times a ማለት የትኛው 2 times a 2a ማለት ምን ነው ብያለሁ 1/2g -1/2g ከታች ኔጌቲቭ እንዳይመጣ ወይ ኢግኖር ኔጌቲቭ ሳይሆን ምን እናደርጋታለን ኢግኖር እናደርጋታለን 1/2 g ኔጌቲቭ የሚያመጣብን መቶ ማለት ነው እዚህ ጋር እኛዋ ፖዚቲቭ መሆን ስላለባት እንትን እንላታለን ማለት ነው እሱን እንደዚህ እናደርግና ፋይናሊ ምን የሚሆን ነገር ይመጣልን ማለት ነው 2 times 1/2g ከዛ በኋላ time t which is equals to you know sin theta now
አሁን እዚህ ይሄን አግኝተናል ማለት ነው። ከዛ በኋላ ውስጥ ያሉትን ነገሮች የመስራት ነው። እዚህ ጋር ማባዛት ነች እና ወደዚህ እንመጣና ታይም ቲ which is equals to v naught sin theta plus the square root of ብለን ይቺ v naught sin theta the whole square v naught sin theta the whole square minus 4 times minus 1 over 2 4 times minus 1 over 2 minus 2 ይሆናል minus 2 gh minus 2 gh ነው ከዛ minus of minus ምን ይሆናል እዚህ ጋር ፕላስ ይሆናል ስለዚህ ፕላስ 2gh not over ይመጣና 2 times 1 over 2 g ይቀራል g ማለት ስለዚህ የፎርሙላው ለምንድን ነው እንዴት እዚህ ጋር minus 1 over 2 አልነበረች ለምን ጂን minus 1 over 2 n minus 1 over 2 ብለናት የለ ከተባለ ታችኛው minus 1 over 2 አደረግነው ማለት ኔጌቲቭ ስለሚመጣ ኔጌቲቭ ሳይን ደግሞ ለታይም አይሆንም ስለዚህ ታይም ኔጌቲቭ አይሆንም በዚህ ምክንያት ኔጌቲቭ የሚያመጣብን ኬዝ ኔጌቲቭን ኢራዲኬት ማድረግ ነው ኔጌቲቭ ሳይን ኢግኖር እናደርገዋለን ማለት ነው ኔጌቲቭ ሊያመጣብን የሚችል እንትን ምን እያደረጉ መተው ነው ኢግኖር እያደረጉ መተውን ማለት ነው ይጋ ኔጌቲቭ ሳይኗን እንተዋታለን ከዛ በኋላ ይችን አገኘ ጂን ታይሙ ይሄ ይሆናል ማለት ስለዚህ the time required to reach its end point when an object projects from a certain height is calculated by using the formula v naught sin theta plus radical of v naught sin theta the whole square plus 2gh naught over g h naught is the initial height ማለት ነው initial የነበረ ወይም የተወረወረበት height ለምሳሌ ከ10 ሜትር ላይ ከተወረወረ ያቺ 10 h naught ትባላለች ማለት ነው በዚህ መንገድ ፕሩፍ ይደረጋል now ታይሙ ይሄ ነው ማለት ነው time required from a certain height ለምሳሌ ሪች ለማድረግ ቶታል ፍላይት ታይም ፈልጉ ብትባሉ የምትጠቀሙት ፎርሙላ ይሄን ነው እንጂ ይችኛዋን አይደለም ማለት ነው ከዛ በኋላ ቀጥታ የት ነው የምንሄደው እዚህ ጋር ነው የምንሄደው know that x which is equals to v naught cos theta times t ስለዚህ x which is equals to v naught cos theta ሲባዛ በታይም ነው now we replace this equation in a place of time ማለት ነው ቅድም ላይ ማን ነው ስንተካይ ነበር ይሄ ነው ስንተካይ ነበር አሁን እንግዲህ የምትተካይ የትኛው ነው ይሄን ነው ማለት ነው from a certain height ከተወረወረ so ምን ይሆናል time t እንትን ነው x or range ማለት ነው range total time ይሄ ስለሆነ ማለት ነው which is equals to v naught ከወዲ ጀምረን ያል እንዲበቃ ማለት ነው ስፔስ እንዲበቃን v range is equals to v naught cos theta into ይቺ ታይም በዚህ ታይም ማባዛት ማለት ነው በታይም ቦታ ይቺን መተካት into v naught sin theta plus radical of v naught sin theta the whole square plus 2gh naught over g ይሆናል ማለት ነው ይሄ ምንድነው ምን ለማግኘት ነው ከሰርቴን ሄት ይወረወር ሬንጅ ለማግኘት የሚጠቀሙ ፎርሙላ ይሄ ነው v naught cos theta into v naught sin theta plus radical of v naught sin theta square plus 2gh naught ማለት ነው over g ጂ ሲብናናተናል በቃ ይሄ በዚህ መንገድ ፕሩፍ ተደርጓል ማለት ነው ሶ ይሄን ይመስላል ማለት ነው ሶ ሬንጅ ፈልጉት ባሉ በዚህ ጊዜ ይሄ ነው ፕሩፍ እንዴት እንደሚደረግ አሳያችሁ በዚህ መንገድ ነው ሶ ሲምፕል በጣም ሲምፕል የሆነ ወይ ነው በዚህ መንገድ ፕሩፍ ይደረጋል ሲምፕል ነው የሚከብድ ነገር አይደለም የሌላ ደግሞ እዚህ ጋር ያልገባችሁ ነገር ካለ ቴሌግራሙ ላይ ወይም ደግሞ በኮሜንት ላይ ጽፉልኝና ድጋሚ ቀጣይ ፔሪድ ላይ ስመጣ እንደጠየቃችሁኝ መሰረት በባለፈው ብዬ ሪቫይዝ አድርጌላችሁ ነግራችሁ ሜዲዮና ጠቅላላ ኢኩዌሽኖች እንደዚህ ናቸው ከነዚህ ኢኩዌሽኖች ውጭ ምንም አይነት ጥያቄ ስለ ፕሮጀክታይል ሞሽን አይመጣም የሚመጣ ነገር የለም እነዚህ ናቸው ጠቅላላ ፕሩፍ አድርጋችሁ ፕሩፉ ገብቷችኋል ብዬ አስባለሁ በተለይ ይቺ እንዳሳገን ሆነ አንዳንዴ ይሰጣል ማለት ነው ሰላማችሁ ይብዛ እንግዲህ ከኛ ጋር አብራችሁ ሁኑ ሳብስክራይብ ያደርጋችሁ ሳብስክራይብ በማድረግ አበረታቱ የማሪ እንደመሆናችን እንድንበረታታ ለእናንተ ማለት ይሄ ለእናንተ ነው ዋናው ነገር የሚጠቅም ነገር ስለሆነ ሳብስክራይብ ያደረጋችሁ ላይክ ሼር ያደረጋችሁ ለጓደኞቻችሁ ሁሉ ያደረሳችሁ ጥያቄ እየጠየቃችሁኝ ኮሜንት ምናምን እየሰጣችሁኝ የተሻለ ስራ ከዚህ አሪፍ የሆነ ስራ በደንብ ጥሩ የሆነ ስራ ለመስራት የእናንተ እርዳታ ስለሚያግዝ ማለት ነው እናንተ እርዳታችሁ አይለ
ምን በማድረግ ሳብስክራይብ በማድረግ ላይክ፣ ሼር፣ ኮሜንት ላይ በመጻፍ በእነዚህ መንገድ በተለይ አስተያየት በመስጠት በሱ ነገር ተባበሩ ማለት ነው። በቀጣይ ላይ ፓርት 3 ላይ ኤክሰርሳይዞች እናደርጋለን እዚህ ዙሪያ ማለት ነው። ኤክሰርሳይዞች እንሰራለን ምናምን በእነዚህ ኢኩዌሽኖች ሁሉ የሚሰሩ ጥያቄዎች እንሰራለን። እንዲሁም ቴሌግራሙ ላይ ብትገቡ ኢትዮ ሄራልድ ስቱደንት ኤንድ ካውንስሊንግ ብትገቡ እዚያ ዘንዳ እንደዚህ ጥያቄዎች ምናምን ይለቀቃሉ ማለት ነው። እነዚያ ጥያቄዎች የሚሰሩ ይሆናል። አይዟችሁ፣ በርቱ፣ ሰላማችሁ ይብዛ። እናመሰግናለን። መልካም ጊዜ ይሁንላችሁ።